ሰላም ሰላም እንዴት ናችሁ? በዚህ ቪዲዮ ለናቹራል ተማሪዎች ለፍሬሽማን ናቹራል ተማሪዎች ሪቪው ኤክሰርሳይዞችን ሰርቼላችኋለሁ። ማቴማቲክስንም ፊዚክስንም ሰርቼላችኋለሁ። የተለያዩ ቪዲዮዎች ናቸው። እነዚህን ቪዲዮዎች ለተማሪዎች ሼር ብታደርጉልኝ ብዙዎች ይጠቀማሉ ብዬ አስባለሁ። ቻፕተር 2 የሰመሪ ጥያቄ የቻፕተሩ ሪቪው ኩዌሽን የመጀመሪያው ጥያቄ ኤ ፊሽ ስዊሚንግ ኢን ኤ ሆሪዞንታል ፕሌን ቬሎሲቲው ኢኒሻል ቬሎሲቲው 4 ኢን ዘ አይ ፕላስ ጄ ተብለናል። በቬክተር ፎርም የተሰጠን ችግር የለውም። በቬክተር የሚሰጣችሁ በእንትን የሚሰጣችሁ ችግር የለውም። ወደ ስኬላር ቀይራችሁ ማግኒቱዱን እንትን ብላችሁ በስኬላር መስራት ትችላላችሁ። ኦር ደግሞ ባለበትም ደግሞ በቬክተር መስራት ትችላላችሁ። ዘን ኢኒሻል ቬሎሲቲ ተሰጥቷችኋል። ጊቭኖቹን እያንዳንዱ ልብ በሉ። አት ዘ ፖይንት ኢን ዘ ኦሽን ዌር ዘ ፖዚሽን ሪሌቲቭ ቱ ሰርቴን ሮክ ኢኒሻል ከሆነ ሰርቴን ሮክ ሪፈረንስ ስለሚያስፈልግ ማለት ነው። ከዛ ሪፈረንስ አንጻር የኢኒሻል ፖዚሽኑ 10 ኢን ዘ አይ ፕላስ ማይነስ 4 ኢን ዘ ጄ ተሰጥቶናል። ፖዚሽኑ ይሄ ኢኒሻል ማለት ነው። አፍተር ኤ ፊሽ ስዊምስ ዊዝ ኤ ኮንስታንት አክስለሬሽን በኮንስታንት አክስለሬሽን ለ20 ሰከንድ ስዊም ካደረገ በኋላ ፋይናል ቬሎሲቲው ልክ እንደዚህ ሆነ ይለናል። ኤ ላይ እየተጠየቅ ነው ፋይንድ ዘ አክስለሬሽን ኦፍ ዘ ፊሽ። ይሄ አክስለሬሽኑ የሄደበትን ኮንስታንት አክስለሬሽን ስንት ነው የተባላችሁት። ሶ እዚህ ጋር የተሰጡንን እዛው ባለበት በቬክተር ሩል ስላላችሁ የፈለገ ሰው ደግሞ ወደ እንትን ቀይሮ መስራት ይችላል። ማለት ማግኒቱድ ማግኒቱዱን መፈለግ ማለት ነው። ስኩዌር ስኩዌር አድርጎ አንድ ራዲካል በዛ መስራት ትችላላችሁ። አክስለሬሽን ማለት ምን ማለት ነው? ቼንጂን ቬሎሲቲ ፐር ቼንጂን ታይም ማለት ነው። ቼንጂን ቬሎሲቲ ማለት ፋይናል ቬሎሲቲ ሲቀነስ ኢኒሻል ቬሎሲቲ ሲከፈል ለወሰደበት ታይም ማለት ነው። ወይም ደግሞ ፋይናሉ ሲቀነስ ኢኒሻል ታይሙ ማለት ነው። ኢኒሻል ታይም ያ ሞመንቱ የጀመረበት ስለሆነ ሞስትሊ ዜሮ ነው የሚሆነው አይደል? ስለዚህ የጀመረበትን ፖይንት እንደ ሪፈረንስ ስለምንወስደው ያችን እንትን አናደርግም። ጀስት ፋይናሉን ብቻ ነው የምንጠቀመው ማለት ነው። ይህን ያክል ሰከንድ ስትሉ ምን ማለት ነው? ዲፈረንሱ ያው የተሰጣችሁ ሰከንድ ይሆናል ማለት ነው። ሶ ፋይናል ቬሎሲቲ ምንድን ነው? የተሰጣችሁ ፋይናል ቬሎሲቲ አሁን እዚህ ጋር 20 ኢን ዘ አይ ማይነስ 5 ኢን ዘ ጄ ነው አይደል? 20 ኢን ዘ አይ ወይም ደግሞ ኢን ዘ አይ ኢን ዘ ጄ ብዬ እንትን ከምለው እንደዚህ ቨርቲካል ላስቀምጠው። ቬክተር ስለሆነ ቨርቲካል መቀመጥ ይችላል። ስለዚህ ምን ይሆናል? 20 እና ማይነስ 5 በዚህ መልኩ መቀመጥ ይችላል ቬክተር ሲቀነስ። ኢኒሻል ቬሎሲቲ ደግሞ ምንድን ነው? 4 እና 1 ማለት ነው። በዚህ መልኩ መቀመጥ ይችላል። ይሄ ቼንጂን ቬሎሲቲ ሲካፈል ለማል ለታይሙ ማለት ነው። ዘን ይሄ ከላይ ያለው ፓርት አይተርም ነው። እነዚህ አይተርም ናቸው። ከታች ያለው ደግሞ ጄ ተርም ነው። ኢን ዘ አይ ኢን ዘ ጄ ብዬ እንደጻፍኩት እናንተ አስቡ ማለት ነው። 20 ሲቀነስ 4 ስንት ነው? 20 ሲቀነስ 4 16 ማይነስ 5 ማይነስ 1 ማይነስ 6 ነው። ሲካፈል ለ20 ይሆናል ማለት ነው። ሶ በዚህ መሰረት ምን ይሆናል ማለት ነው? 16 ኢን ዘ አይ ማይነስ 6 ኢን ዘ ጄ ምን ሆነ ማለት ነው? ይሄ ቼንጂን ቬሎሲቲያችሁ ሲካፈል ለ20 ሆነ ማለት ነው። አክስለሬሽናችሁ ስለዚህ ምን ይሆናል ማለት ነው? አይ እና ጄ ተርም ይኖረዋል ማለት ነው አክስለሬሽናችሁ፣ ምክንያቱም እየሰሩ ያለሁት በቬክተሩ ስለሆነ ማለት ነው። 16ን ለ20 ታካፍሉታላችሁ፣ 6ንም ለ20 ታካፍሉትና የሚመጣላችሁን ቁጥር ኢንዘ አይ ኢንዘ ጄ ብሎ ማስቀመጥ ማለት ነው። 16ን ለ20 በምናካፍልበት ጊዜ 0.8 ይመጣላችኋል ኢንዘ አይ። 6ን ለ20 በምታካፍሉበት ጊዜ የመጣልኝን ቁጥር ነው የምነግራችሁ። ለ20 በምታካፍሉበት ጊዜ 0.3 ይመጣላችኋል፣ ኔጌቲቭ ነው። 0.3 ኢን ዘ ጄ ይመጣል ማለት ነው። አክስለሬሽን ስለሆነ ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ሶ ጥያቄው ላይ ፋይንድ አክስለሬሽን ኦፍ ዘ ፊሽ ብቻ ነው የሚለን፣ ማግኒቲዩድ ምናምን አይለንም። በቃ ይህንን ማስቀመጥ ትችላላችሁ ማለት ነው። ሌላ ሰው ደግሞ በስኬላር ከሰራ እነዚህን ጀስት ማግኒቲዩድ ማግኒቲዩዳቸውን እየሰራ ደግሞ እንትን ካለ የሚመጣለት ደግሞ በስኬላር ፎርም ብቻ ይሆናል ማለት ነው። ዳይሬክሽን የለውም፣ አይ ጄ የሚል ነገር አይኖርም ማለት ነው። ሌላ ቢ ላይ ደግሞ የተጠየቅነው ምንድን ነው? ቢ ላይ የተጠየቅነው ቢላ እየጠየቅ ነው ኢፍ ዘ ፊሽ ሜንቴን ዚስ ኮንስታንት አክስለሬሽን። በዚህ በኮንስታንት አክስለሬሽን ያገኘነው አክስለሬሽን አለ አይደል 0.8 ኢን ዘ አይ እና 0.3 ኢን ዘ ጄ ወደ ኔጌቲቭ ማለት ነው። ዳውንዋርድ ምን ማለት ነው? ይሄ ልክ እንደዚህ ነገር ማለት ነው። ዘን እየሄደ ያለው ወደዚህ ዳይሬክሽን ነው ማለት ነው አክስለሬሽን ናችሁ። ኤኒዌይስ ይሄ በዚሁ እንትን እየሄደ ከሆነ ነው የተባልነው ዳስተር እሺ በዚሁ አክስለሬሽን አክስለሬት እያደረገ ከሆነ ወይም ደግሞ እየሄደበት ያለው ፍጥነቱ በዚህ አክስለሬሽን ከሆነ 25ኛው ሰከንድ ላይ ማለት እስከ 20 ሰከንድ ድረስ ነው አሁን እንትን ያለው ካልኩሌት ያደረግ ነው። 25ኛው ሰከንድ ላይ ፖዚሽኑ ምን ይሆናል ነው የት ይሆናል ነው ምንድን የጠየቃችሁት ማለት ነው። ፖዚሽኑን ማለት ነው። ስለዚህ የፖዚሽን ፎርሙላ ደግሞ ታውቃላችሁ። እንትን በምንሰራበት ጊዜ ካስታወሳችሁ ፕሮጀክታይል ሞሽኖችን በምንሰራበት ጊዜ ምን ብለን ነበር ካስታወሳችሁ? ቼንጂን ፖዚሽን ቼንጂን ኤስ ኢዝ ኢኳልስ ቱ ፕሮጀክታይል ላይ ስንሰራ ለምሳሌ እንትኖቹን በተለይ ይሄ ቨርቲካሉ ላይ ማለት ነው። ማለት ሆሪዞንታሉ ላይ ግራቪቲ ስለሌለ ብለን ኦሚት የምናደርገው ነገር አለ። ቨርቲካሉ ላይ ግን ቼንጂን ፖዚሽን ምን ማለት ነው ተባብለናል። ቬሎሲቲው ቪኖቱ ኢኒሻል ቬሎሲቲው ታይምስ ታይም ፕላስ ዋን ኦቨር ቱ አክስለሬሽን ታይምስ ታይም ስኩዌር ብለናል።
አክሰለሬሽን የምንለው ነገር ግራቪቲ ስለሆነ ነው ቨርቲካሉ ላይ። ይሄ ግራቪቲ ደግሞ ኔጌቲቭ ስለሆነ ዳውንዋርድ ስለሆነ ኔጌቲቭ ያደረግነው እንጂ ፎርሙላው ፖዚቲቭ ነው። እዚህ ጋር ደግሞ ቪ ኖት ያልነው ደግሞ ማንን ነው? ኢኒሻሉን ነው ማለት ነው። ኢኒሻል እንትኑን ነው ቬሎሲቲያችን ነው ማለት ነው። ሶ በዛ መሰረት ምን ይሆናል ማለት ነው? የቼንጅ ኢን ፖዚሽን ማለት ምን ማለት ነው? ፋይናሉ ሲቀነስ ኢኒሻሉ ማለት ነው። ኢዚ ኢኳልስ ቱ ቪ ኢኒሻላችሁ፣ ይሄ ቬሎሲቲያችሁ ኢኒሻሉ ታይምስ ታይም ሲቀነስ ዋን ኦቨር ቱ ሲቀነስ አለ የሚቀርታ ሲደመር ነው። ይሄ ግራቪቲ መስሎኝ ነው። አክሰለሬሽን ታይምስ ታይም ስኩዌር ይሆናል ማለት ነው። ሶ ይህንን ፎርሙላ ነው አፕላይ የምታደርጉት። ምንም የተለየ ነገር የለውም። ሶ አሁን የተጠየቃችሁት 25ኛው ሰከንድ ላይ ያለውን ፋይናል ፖዚሽን ነው። ስለዚህ ኢኒሻሉን ሪፈረንስ ስለሆነ እሱን ትጠቀማላችሁ። ይሄን ክሮስ ስታደርጉት ፖዚቲቭ ይሆናል። ሶ ፎርሙላችሁ ምን ይሆናል ማለት ነው? ፋይናል ፖዚሽኑ ኢዝ ኢኳልስ ቱ ኢኒሻል ፖዚሽናችሁ አይበላትችን ነገር ኢኒሻል ፖዚሽን ሲደመር ኢኒሻል ቬሎሲቲያችሁ ታይምስ ታይም ሲደመር ዋን ኦቨር ቱ አክሰለሬሽን ታይምስ ታይም ስኩዌር ይሆናል ማለት ነው። ታይም ብላችሁ አሁን የምትጠቀሙት ነገር በሙሉ ምን ይሆናል ማለት ነው? 25 ሰከንድ ይሆናል ማለት ነው። ሶ ኢኒሻል እንትናችሁ ምን ይሆናል ማለት ነው? ኢኒሻል ፖዚሽናችሁ መጀመሪያ የተሰጣችሁ ኢኒሻል ፖዚሽን ታይማችሁ 25፣ ይሄ ቬሎሲቲያችሁም የመጀመሪያውን ኢኒሻሉን ትጠቀማላችሁ ማለት ነው። አክሰለሬሽን አንዴ ካልኩሌት አድርገነዋል፣ ኮንስታንት ነው ተባብለናል። 0.8 እና -0.3 አይጄ ተርሙ ማለት ነው። ሶ ምን ይሆናል ማለት ነው? ይሄ አር ኢኒሻል ኢኒሻላችሁ ማለት ነው፣ የመጀመሪያው የተሰጣችሁ ጊቭናችሁ ማለት ነው። 10 እና -4 10 ኢን ዘ አይ -4 ኢን ዘ ጄ ተባብለናላ። ሲደመር ኢኒሻል ቬሎሲቲያችሁ ስንት ነው? የተሰጣችሁ የጊቭናችሁ ማለት ነው። 4 ኢን ዘ አይ እና ኢን ዘ ጄ ፕላስ ጄ ተብለናል አይደል? ስለዚህ 4 እና 1 ይሆናል ማለት ነው። ታይምስ ታይም ታይማችሁ ስንት ነው? ታይምን በዚህ ልጻፈው፣ ታይማችሁ 25 ይሆናል ማለት ነው። እሺ ሲደመር ብለን ደግሞ 1 ኦቨር 2 አክሰለሬሽናችሁ 0.8 -0 ኢን ዘ አይ ወይም ደግሞ እንደጀመርኩት ልጻፈው አይደል? ቨርቲካል ነው እየጻፍኩ ያለሁት። ስለዚህ ምን ይሆናል ማለት ነው? 0.8 እና -0.3 ይሆናል ማለት ነው። አክሰለሬሽን ታይምስ ታይም ስኩዌር ታይማችን ስንት ነው? 25 ነው። እሱን ስኩዌር ታደርጉታላችሁ ማለት ነው። ታይም ስኩዌር ይሆናል ማለት ነው። በቃ ይህንን ቁጥር አባሶ ማስቀመጥ ነው ምናችሁ፣ ፋይናል ፖዚሽናችሁ የሚሆነው ማለት ነው። ሶ ምን ይሆናል ማለት ነው? ይሄ 10 ኢን ዘ አይ እና 4 ኢን ዘ ጄ ፕላስ 25 ሲባዛ በአራት 100 ኢን ዘ አይ እና 25 ኢን ዘ ጄ ይሆናል ማለት ነው። ያው ቨርቲካል እንትኑ መሆኑን አትርሱ፣ ቬክተር መሆኑን አትርሱ። ይህንን ቁጥር አንድ ላይ ሲባዛ ይህንን ቁጥር ካልኩሌተር እነዚህን ሶስቱን አንድ ላይ ያባዟቸውና ሲባዛ 360 ኢን ዘ አይ እና -72.75 ኢን ዘ ጄ ይመጣል። ቁጥሩን ቼክ አድርጉት እሺ። 360 ኢን ዘ አይ እና -72.75 ኢን ዘ ጄ ይመጣል ማለት ነው። ከዚህ በኋላ ምን ማድረግ ነው? ቁጥሮቹን አንድ ላይ እንትን ማድረግ ነው፣ መደመር ነው ማለት። እነዚህ ሶስቱም ምንድን ናቸው? ቬክተር ናቸው፣ አይ ጄ ኬ ተርም ናቸው ሶስቱ ማለት ነው። ስለዚህ አንድ ላይ ሶስቱ መደመር ነው። 10 ሲደመር 100 ሲደመር 360 ማለት ነው። አንድ ላይ እነዚህ መደመር ነው። ስለዚህ እነዚህን አንድ ላይ በምትደምሩበት ጊዜ የሚመጣላችሁ ቁጥር ስንት ይሆናል? እዚህ ጋር 360 ያልኩት ሌላ ነገር ነው፣ ይቅርታ። እዚህ ጋር የሚመጣው ይሄ 250፣ እዚህ ጋር ደግሞ -93.75 ነው የሚመጣው። ድምራቸውን ነው በስተት እንትን ያልኩት። 100 ሲደመር 10 110 ከ250 ጋር 360 ኢን ዘ አይ 4 25 ሲቀነስ ደግሞ 93 አንድ ላይ -72.75 ኢን ዘ ጄ ይመጣል ማለት ነው። ቁጥሩን የምትደምሩት ነገር ስለሆነ ዋናው አሰራሩ ነው፣ ዋናው ፎርሙላው ነው። እሱን ፕሮሲጀር ነው ዋና መከፈል ያለባችሁ ማለት ነው። ኤኒያው ቁጥሩ እንደዚህ ነገር ይመጣላችኋል። አሁን እዚህ ጋር ዳይሬክሽን ምናምን ምናምን አልተባልንም አይደል? ስለዚህ ካልተባልን ብዙ እንትን አንልም። የጥያቄው ላይ ኢፍ ዘ ፊሽ ሜንቴን ዚስ ኮንስታንት አክሰለሬሽን ዌር ኢዝ ኢት ነው የተባልነው። ፖዚሽኑን የጠየቅ ነው። ስለዚህ ፖዚሽኑን አር ፋይናሉን አሁን ካልኩሌት ያደረግኩላችሁ ማለት ነው። 360 ኢን ዘ አይ -72.75 ኢን ዘ ጄ ከ25 ሰከንድ በኋላ የሚኖርበት ፖዚሽን ወይም ደግሞ 25ኛው ሰከንድ ላይ የሚኖረው ፖዚሽናችሁ ይሆናል ማለት ነው። ሁለተኛው ጥያቄ ኤ ፕሮጀክታይል ኢዝ ፋይርድ ኢን ኤ ሰች ሁለተኛው ጥያቄ ኤ ፕሮጀክታይል ኢዝ ፋይርድ ኢን ሰች ኤ ዌይ ዛት ኢትስ ሆሪዞንታል ሬንጅ ኢዝ ኢኳል ቱ 3 ታይምስ ኢትስ ማክሲመም ሄይት ተብለናል። ዋት ኢዝ ዘ አንግል ኦፍ ፕሮጀክሽን የተጠየቅነው አንግል ኦፍ ፕሮጀክሽን ነው የጠየቅነው። ያው ፕሮጀክታይል ላይ ከዚህ በፊት ተነጋግረናል በደንብ። ለምሳሌ ፋይር የተደረገው ይሄ እንትናችሁ ያው እንደዚህ ነገር ነው የሚሆነው። ከመሬት መጨረሻ ያረፈው መሬት ነው ብለን ኢማጅን እናደርግና ማክሲመም ሄታችሁ ተሰጥቷችኋል። እንደገና ደግሞ ሬንጁ ያላቸውን እንትን ተሰጥቶናል ማለት ነው። ሪሌሽናቸው ተሰጥቶናል። ሁለት ቤዚክ ኢኩዌሽኖች አሉ ብያችኋለሁ አይደል? እዚህ ጋር የመጀመሪያው ሆሪዞንታሉን ነው ወያ ማለት ሬንጁን የምትፈልጉበት ፎርሙላ አለ። እንደገና ደግሞ እንትኖች የምትፈልጉበት ያው ዋይን የምትፈልጉበት ማለት ነው። ኤኒዌይስ የምትጠቀሙት ፎርሙላ
change in x ወይም ደግሞ x ኢኒሻላችን ፋይናላችን ብለን እንተምናረገው ማለት ነው ፋይናሉ ሲቀነስ ኢኒሻሉ is equals to v not cos theta that means initial velocity times እንትን ስለምታረጉት ዲኮምፖዝ ስታረጉት cos theta ይሆናል times ማን ይሆናል time ይሆናል ማለት ነው ይሄ ምን ሲሆን ነው range-ውን በምትፈልጉበት ጊዜ ነው ይሄ ኢኒሻላችሁ ኢኒሻል ፖዚሽናችሁን vertex ላይ ወይም ደግሞ motion ያለበት point ላይ ካደረጋችሁት ኢኒሻላችሁ ያው ሁሌም 0 ነው የሚሆነው ስለዚህ ምን ይሆናል ማለት ነው range-አችሁ ወይም ደግሞ horizontal distance-ው motion-ው ከጀመረበት point እስከ መጨረሻው ድረስ ያለው horizontal distance-አችሁ ማለት ምን ይሆናል ማለት ነው v not cos theta times t ይሆናል ማለት ነው ይሄ project የተደረገበት degree በሱ ዲኮምፖዝ ታደርጉትና horizontal component-ው ማለት ነው initial የሚሰጣችሁ velocity አለ የሱን horizontal component times በወሰደው time flight time-ው ማለት ነው በሱ ታባዙትና range ይሆናል ማለት ነው ይሄ range ግን ከማን ጋር እኩል ነው ተብላችኋል 3 times its min maximum height ተብለናል maximum height ደግሞ እንዴት አድርገን ነው ካልኩሌት የምናደርገው ይሄ ፎርሙላ ነው ድራይቭ ተደርጎ የመጣ ፎርሙላ ነው maximum height-ው initial velocity-ው y component-አችሁ v not y-ው ማለት ነው y component-ው በሚሆነበት ጊዜ times sin theta ይሆናል ማለት ነው the whole square over 2 times gravity ይሆናል ማለት ነው ሲገችን ፓርት ላጥፋላችሁ እንደምታጣችሁ እያንዳንዱ ነገር የምነግራችሁ ነገር እየጻፋችሁ ተከተሉኝ እዚህ ጋር መጀመሪያ ላይ ምን አደረኩኝ ይሄንን ሬንጁን እንዴት መፈለግ እንዳለብኝ ነገርኳችሁ ይሄ ሬንጁ ደግሞ ከማን ጋር እኩል ነው ተብለናል 3 times ከኢትስ ማክሲመም ሄይቱ ጋር ማለት ነው ፕሮጀክታይሉ እንደዚህ በሚሄድበት ጊዜ ማክሲመም የሆነ ፖይንት ላይ ሪች የሚያደርገው ሄይት አለ ማክሲመም ሄይት ማለት ነው ከሱ ማክሲመም ሄይት ጋር ምንድነው ተብለናል 3 times እሱን ማክሲመም ሄይት ነው ማለት ነው ማን ሬንጃችሁ ማለት ነው ናይ ጠይቃችሁ ደግሞ ምንድነው ይሄንን እንትኑ ነው ቴታውን ወይም ደግሞ አንግሉን እየጠየቅነው ሶ ምን እናረጋለን ማለት ነው አሁን እዚህ ጋር ይሄ የመጀመሪያው ለሬንጅ ነው ፎርሙላ እየሰራውታ ሞሽኑ ለምሳሌ እንደዚህ ነው ብያችኋለሁ ከመሬት ተነስተ ወደ መሬት ላይ ያረፈው ሌት ብለን ተነስተናል አይደል ሶ ምንድነው የሆነው እዚህ ጋር እንትኑን በመሰራበት ጊዜ ቨርቲካሉን በመሰራበት ጊዜ y minus y initial is equals to እንትኑ ቨርቲካል ኮምፖነንቱ ፎርሙላውን ይሄን የምታውቁት ፎርሙላ ነው v not sin theta times time ይሆነና minus 1 over 2 gravity times time square የሚል ፎርሙላ አለ አይደል ቨርቲካል ኮምፖነንቱን ሆሪዞንታል ላይ ግራቪቲ ስለሌለ ነው ምን ያደረኩት ይሄንን ክሮፕ ያደረግነው ግራቪቲው 0 ስለሆነ just ይሄንን cos theta ብቻ አድርገን ይወሰድ ነው እዚህ ጋር ማለት ነው ሶ እዚህ ጋር ግን አለ አሁን እዚህ ጋር ይሄ y የምትሉት ነገር ፋይናል ላይ ያለው ይሄ ፕሮጀክታይሉ ፋይር ከተደረገ በኋላ መጨረሻ ላይ ያለው ሄይቱ ከሪፈረንሳቹ አንጻር አሁን ሪፈረንሱ መሬት ነው አይደል ከሪፈረንሱ አንጻር መጨረሻ ላይ ያለው ሄይት ይሄ y ይባላል y ኢኒሻል ደግሞ መጀመሪያ ላይ ያለው ሄይት ማለት ነው ሁለቱም ያው ግራውንድ ላይ ነው የተነሳበት ፖይንት ላይ ስለሆነ የሚያርፈው ምን ይሆናል ማለት ነው 0 ይሆናል ማለት ነው ስለዚህ ከዚህ ምን ታገኛላችሁ ኢኒሻል ቬሎሲቲ ታይምስ ሳይን ቴታ ታይምስ t ኢዝ ኢኳልስ ቱ ከማን ጋር ይሆናል ይሄ ኔጌቲቭ ስለሆነ 1 over 2 gravity times time square ጋር እኩል ይሆናል ማለት ነው both side time time የሚል ነገር አለ ይችን square ያጠፋላችኋል ምን ይሆናል ማለት ነው v not sin theta t ከማን ጋር እኩል ይሆናል 1 over 2 gravity times time ጋር እኩል ይሆናል ማለት ነው ዘን ይሄንን ምን ታደርጋላችሁ አሁን እዚህ ጋር v not sin theta t የሚል ፎርሙላ አለ አይደል ይሄንን v not sin theta t የሚለውን በ1 over 2 gt ምን ታደርጉታላችሁ substitute ታደርጉታላችሁ ማለት ነው so እዚህ ጋር v not cos theta የሚል አለ ያው ታይም አለውሱም v not cos theta times time አለን is equals to ከማን ጋር ነበር is equals to 3 times v not sin theta the whole square ማለት ነው አይደል ስለዚህ v not sin theta ደግሞ ምን ብለናል 1 over 2 gt ብለናል the whole square ሲደረግ 1 over 2 የነበረው 1 over 4 ይሆናል በስክሪፕቱ እየጻፋችሁ ተከተሉኝ g እና t ሁለቱም square square ሲደረጉ g square t square ይሆናል ማለት ነው denominator ላይ over 2g ነበር over 2g እናረጋለን ማለት ነው over 2 times gravity ዘን እዚህ ጋር አንዱን ይሄ ስኩዌሩን ይሄ ግራቪቲ ይጣፋል 4 እና 2 ሲባዙ ምን ይሆናል ማለት ነው 8 ይሆናል ስለዚህ 3 over 8 ይሆንና g times t square ይሆናል ማለት ነው ዘን ምን ይሆናል ማለት ነው እዚህ ጋር እቺ ፓርት ጣፋና ይሄ v not cos theta times t ከማን ጋር እኩል ይሆናል 3 over 8 gravity times time square ጋር እኩል ይሆናል ማለት ነው ይሄን ታይም በዚህ ታይም እናጣፋው ሶ ምን ይሆናል ማለት ነው v not cos theta is equals to 3 over 8 gravity times time ይሆናል ማለት ነው ይሄ ታይማቹ ደግሞ time of flight ነው time of flight ማለት ከሞሽኑ ከጀመረበት እስከ መጨረሻው ድረስ
ግራውንድ እስከሚወድቅ ድረስ ማለት ነው ፋይር የተደረገው ነገር ከኢኒሻል እስከ ፋይናል ድረስ ያለው ታይም ማለት ነው። ይህን ታይም ደግሞ እንዴት አድርገን ካልኩሌት ማድረግ እንችላለን? በሾርት ፎርሙላ መሰረት ታይም ኦፍ ፍላይትን ካልኩሌት የምናደርግበትን ፎርሙላ እናውቃለን። ታይም ኦፍ ፍላይት ማለት እዚህ ጋር የምጽፍላችሁ ፎርሙላ ነው፣ ቱ ኢኒሻል ቬሎሲቲ ታይም ሳይን ቴታ ኦቨር ግራቪቲ የሚል ፎርሙላ አለን። በዚህ ፎርሙላ መሰረት ይህንን ቲን ሰብስቲቱት ስናደርጋት ምን ይሆናል? ቱ ቪኖት ሳይን ቴታ ኦቨር ግራቪቲ ይሆናል ማለት ነው። ሶ ምን ሆነ ማለት ነው? ይሄ ግራቪቲ በዚህ ግራቪቲ ይጠፋል። እዚህ ጋር ያለው ቪኖት እዚህ ጋር ባለው ቪኖት ይጠፋል። ሶ እዚህ ጋር ሳይን ቴታ ነው አይደል? እዚህ ጋር ኦቨር ኮስ ቴታ እናድርገው። ቦት ሳይድ ኦቨር ኮስ ቴታ፣ ኦቨር ኮስ ቴታ አድርጉትና ቁጥሩን ደግሞ ለዚህ አምጡት። ያው እዚህ ጋር ሁለት የሚለውን በሁለት እዚህ ጋር ምን ይሆናል? ስሪ ኦቨር ፎር ይሆናል። ይህንን ሳይን ቴታ ይችን ኮስ ቴታ እዚህ ጋር ብናመጣት ምን ትሆናለች? ሳይን ቴታ ኦቨር ኮስ ቴታ አድርጉትና ቁጥሩን ደግሞ ለብቻ ስሪ ኦቨር ፎር ነበር። ወደዛ ክሮስ በሚያደርግበት ጊዜ ምን እንደሚሆነው ፎር ኦቨር ስሪ ነው አይደል የሚሆነው። ስለዚህ ሳይን ቴታ ኦቨር ኮስ ቴታ ደግሞ ማለት ታን ቴታ ነው አይደል? ሶ ቴታ ምን ይሆናል ማለት ነው? ታን ኢንቨርስ ኦፍ ፎር ኦቨር ስሪ ይሆናል ማለት ነው። ይህን ደግሞ በካልኩሌተር እንትን ማድረግ ትችላላችሁ። ቴታ ኢዝ ኢኳልስ ቱ 53 ዲግሪ ይመጣላችኋል ማለት ነው። እንዴት እንደሰራሁት ስቴፑን በደንብ እንትን አድርጉ። መጀመሪያ ምንድን ነው ያደረግኩት? ይሄ ጭምልቅልቅ ያለውን ነገር ላጥፋላችሁና ልንገራችሁ ሁሉንም እንዴት እንደሰራውኝ። ከዛ በኋላ የተሰራውንም ደግሞ እንደገና በደንብ እዩት። ፕሮጀክታይል ኢዝ ፋየርድ ኢን ሰች ዌይ ኢትስ ሆሪዞንታል ሬንጅ ኢኳል ቱ ሬንጃችሁ ከማን ጋር እኩል ነው ተብላችኋል? ስሪ ታይምስ እንትናችሁ ማለት ነው። ይሄ ማክሲመሙ ሄቱ ማለት ነው። ስለዚህ ስሪ ኤች ማክስ ጋር እኩል ነው ተብለናል። ሶ ይሄ ኤች ማክስ የሚለውን ፎርሙላ እንትን አደረግኩኝ። ከዛ በኋላ ሬንጅ ደግሞ ምን ማለት ነው የሚለውን ድራይቭ አደረግኩኝ። ከዛ በኋላ ደግሞ ምንድን ያደረግኩት ይህን ታይም ኦፍ ፍላይትን እነዚህን ፎርሙላዎች አንድ ላይ እንትን በማድረግ ቴታውን ምንም እንኳን እነዚህ መረጃዎች ባይሰጡኝም ቴታውን ይሄ አንግል ኦፍ ፕሮጀክሽኑን ማግኘት የሚችልበትን ሜካኒዝም ፈጠርኩኝ ማለት ነው። የሰራኋቸውን እያንዳንዱን ስቴፕ መለስ ብላችሁ ዩዝ። ሶስተኛው ጥያቄ ቱ ፕሮጀክታይልስ አር ስሮን ዊዝ ዘ ሴም ኢኒሻል ቬሎሲቲ በተመሳሳይ ኢኒሻል ቬሎሲቲ ዋን አታን አንግል ቴታ ኤንድ አዘር አታን አንግል ኦፍ 90 ማይነስ ቴታ ተብለናል። ያው እንትኑን መስራቱ አይከፋም። ሁለት የተለያዩ እንትኖች ናቸው። አንደኛው በቴታ ሌላኛው ደግሞ ያው ከፍ አድርገን እንትን እናደርገው 90 ማይነስ ቴታ ነገር ይላል። ሊያንስም ከፍ ሊልም ይችላል አይደል? ችግር የለውም። ሁለቱ እንትን ተሰጥቶናል፣ 90 ማይነስ ቴታ እና አንዱ ደግሞ ቴታ ተሰጥቶናል። ሶ የተጠየቅነው ምንድን ነው? ካን ቦስ ፕሮጀክታይልስ ስትራይክ ዘ ግራውንድ አት ዘ ሴም ዲስታንስ ፍሮም ዘ ፕሮጀክሽን ፖይንት። እነዚህ ሁለቱም ግራውንድ ያው ኢኒሻላቸው ግራውንድ ነው፣ ተመሳሳይ ፖይንት ነው ተብለናል። ሁለቱም የሆነ ተመሳሳይ እንትን ላይ ግራውንድ ወይም ደግሞ መሬት ላይ ያርፋሉ በተመሳሳይ ኢንስታንት ማለት ነው። አት ዘ ሴም ዲስታንስ ፍሮም ኦኬ፣ ተመሳሳይ ኢንስታንት ሳይሆን በተመሳሳይ ዲስታንስ ነው የተባል ነው። ስለዚህ ሬንጁን ነው ማለት ነው እንትን የምናደርገው። ሁለቱም በተመሳሳይ ሬንጅ በኩል ርቀት ማለት ነው። ያ ማለት ከሆሪዞንታል ዲስታንሳቸው እኩል የሚሆንበት ፖሲቢሊቲ አለ ወይ ነገር ነው። ሶ ለምሳሌ የመጀመሪያውን ይህንን ቴታ የሚለውን ዋንም ብለውና ፕሮጀክታይል ዋንም ብለውና ፒ ዋንም ብለው ይህን ደግሞ ፒቱ እንበለው። ሶ ለፒ ዋን አር ዋኑ ሬንጅ ዋኑን በምሰራበት ጊዜ ምንድን ነው የሚሆነው? የሬንጅ ፎርሙላው ኢኒሻል ቬሎሲቲ ታይምስ ኮስ ቴታ ታይምስ ቲ ነው አይደል የሚሆነው። በዚህ መሰረት ምንድነው ጀስት በቃ ቴታውን ኢንተርምስ ኦፍ ቴታ ብቻ ገልጸን ኤክስፕረስ አድርገን ፎርሙላውን በዚህ መሰረት እናስቀምጠዋለን። ለፕሮጀክታይልሱ በምንሰራበት ጊዜ ደግሞ ምን ይላል? ያው ነው ተመሳሳይ ነው አይደል? ኢኒሻል ቬሎሲቲ ታይምስ ኮስ ኦፍ ቴታው ምንድነው አሁን እዚህ ጋር 90 ማይነስ ቴታ ነው ማለት አንግሉ ማለት ነው። ስለዚህ ኮስ ኦፍ 90 ማይነስ ቴታ እንለዋለን ማለት ነው። ታይምስ ታይም ይሆናል ማለት ነው። ሶ ምን ይሆናል ማለት ነው? ቪኖት ታይምስ ቲ ይሆንና ኮስ 90 ማይነስ ቴታ የሚለውን መበተን እንችላለን አይደል? በትሪጋን አይደንቲቲ መሰረት ኮስ ከሆነ ምንድን ነው? ኮስ ኮስ ነው የሚሆነው። ኮስ 90 ኮስ ቴታ ታደርጉና ማይነስ ከነበረ ፕላስ አድርጋችኋል። ስለዚህ በዛ መሰረት ምን ይሆናል ማለት ነው? ኮስ 90 ታይምስ ኮስ ቴታ ማይነስ ነው የነበረው። 90 ማይነስ ቴታ ከነበረ ፕላስ ታደርጉና ሳይን 90 ሳይን ቴታ ማድረግ ማለት ነው። ሶ ኮስ 90 ምን ማለት ነው? ኮስ 90 ዲግሪ ቫሊዩ ስንት ነው? ዜሮ ነው አይደል? ስለዚህ ዜሮ ይሆናል ማለት ነው። ኮስ ቴታ ጋር ምንም እንትን የለውም። ሶ ምን ይሆናል ማለት ነው? ቪ ኖት ትሪ ግን በደንብ እንትን አድርጉ፣ ይሄ አይደንቲቲውን ማለት ነው። ቪ ኖት ታይምስ ታይም ምን ይሆናል ማለት ነው? ሳይን 90 ዲግሪ ታይምስ ሳይን ቴታ ይሆናል ማለት ነው። ሳይን 90 ዲግሪ ማለት ደግሞ አንድ ማለት ነው አይደል?
ስለዚህ ሳይን 91 ስለሆነ 1 ሲባዛ በሳይን ቴታ ምንም እንትን የለውም ማለት ነው። ስለዚህ ቺን ሳይን እንትን ምትሏል ማጥፋት እንችላለን ማለት ነው። 1 ስለሆነ ሶ ምን ይሆናል ማለት ነው? ቪ ኖት ሳይን ቴታ ይሆናል ማለት ነው። ሶ ምን ሆነ ማለት ነው? አሁን እዚህ ጋር የእንትናቹ ሁለተኛው ማለት ነው አሩቱ ምን ይሆናል ማለት ነው? ቪ ኖት ሳይን ቴታ ታይምስ ታይም ይሆናል ማለት ነው። እነዚህ ሁለቱ እኩል የሚሆኑበት ፖሲቢሊቲ አለ ወይ ነው የተባለው። እነዚህ ሁለቱ እኩል የሚሆኑበት ፖሲቢሊቲ ይሄ ኢኒሻል እንትናቹ እኩል ነው አይደል? ስለዚህ እነዚህ እኩል ከሆኑ ታይሙም ያው እኩል ነው። ስለዚህ ይሄ ቴታው ላይ ነው ማለት ነው ኦንሊ። ስለዚህ ይሄ ቴታው ምን ቢሆን ነው ለሁለቱ እኩል የሚሆነው ማለት ነው? የሬንጁ ፖዚሽኑ እኩል ሊሆን የሚችለው ቴታ ቫሉዎቹ ምን በሚሆኑበት ጊዜ ነው? ኮስ ቴታ እና ሳይን ቴታ እኩል የሚሆነው መቼ ነው? ቴታው 45 ዲግሪ ሲሆን ብቻ ነው። ስለዚህ ይሄ ቴታው 45 ዲግሪ የሚሆን ከሆነ ብቻ ምን ይሆናል ማለት ነው? ይሄ እንትናቹ ሁለቱም ግራውንድ እንትን የሚያደርጉበት ሆሪዞንታል ዲስታንሱ እኩል ይሆናል ማለት ነው። ስለዚህ ቴታችሁ 45 ዲግሪ በሚሆንበት ጊዜ ብላችሁ ምን ማድረግ ትችላላችሁ? መመለስ ትችላላችሁ ማለት ነው። ሌላ ቢ ላይ እየተጠየቅ ነው ደግሞ ሶስተኛው ጥያቄ ነው አይደል? ካን ቦዝ ፕሮጀክታይልስ ቢ ኢን ኤር ፎር ዘ ሴም ታይም ኢንተርቫል ተብለናል። ፍላይት ኦፍ ታይሙ ማለት ነው። ኤር ላይ የሚቆይበት ታይም ፍላይት ታይም ይባላል ማለት ነው። ምን ማለት ነው? ከኢኒሻሉ ከጀመረበት ፖይንት እስከ መጨረሻው ድረስ ግራውንድም ሊሆን ይችላል ወይም ደግሞ የሆነ የሚያርፍበት ፖይንት ላይ እዛ እስከሚያርፍ ድረስ አየር ላይ የሚቆይበት ታይም ወይም ደግሞ ኢንስታንት ታይሙ የሚወስድበት ታይም ምን ይባላል? ፍላይት ታይም ይባላል። ወይም ደግሞ እዚህ ጋር የሚጠየቅ ነው እኩል ይሆናል ወይ ነው። ልክ እንዳሁኑ ነው ፖሲቢሊቲውን ነገር ነው የጠየቃችሁት። ሶ ምን እንደምናደርገው ፍላይት ኦፍ ታይሙን ነው ካልኩሌት የምናደርገው። ለፕሮጀክታይል ዋን ምን እናደርግ? ፍላይት ኦፍ ታይሙን ካልኩሌት እናደርገው። ፍላይት ኦፍ ታይሙን በምንሰራበት ጊዜ ፎርሙላ ነው ቱ ቪ ኖት ያው ሳይን ቴታ ማለት ነው ሲካፈል ለግራቪቲ ታደርጉታላችሁ። ይሄ ምንም እንትን ልታደርጉት አትችሉም። ኢንተርምስ ኦፍ ቴታ ብቻ ኤክስፕረስ ስለሚደረግ ማለት ነው። ሁለተኛው ደግሞ ቲ ኤፍቱን ደግሞ በምንሰራበት ጊዜ ቱ ቪ ኖት ብለን ምንድነው አሁን እዚህ ጋር እንትናችሁ ቴታው ማለት ነው። ቪ ኖት ብላችሁ ሳይን ኢንቱ 90 ማይነስ ቴታ ነው አይደል? ምክንያቱም ዲግሪው ይሄ 90 ማይነስ ቴታ ስለሆነ ማለት ነው። ሳይን 90 ማይነስ ቴታ ይሆናል ማለት ነው። ሲካፈል ለግራቪቲ ተመሳሳይ ነው። ሶ አሁንም ልክ እንደ ቅድሙ ምን እናደርጋለን? ሳይን 90 ማይነስ ቴታ ምንድን ነው የሚለውን ነው መንበት ነው። ስለዚህ ሳይን 90 ማይነስ ቴታ ማለት ያው ጀነራል ነገር ሳይን ኤ ፕላስ ቢ ማለት ነው ማለት ነው። ሳይን ኤ ኮስ ቢ ፕላስ ከሆነ በፕላስ ኮስ ኤ ሳይን ቢ፣ ማይነስ ከሆነ ደግሞ በማይነስ ማለት ነው። ቅድም ግን ምን ነበር? ኮስ ነበራ። ይሄ ለምሳሌ ኮስ ኤ ፕላስ ቢ ከሆነ ኮስ ኤ ኮስ ቢ ታደርጉና ይሄ በፕላስ ከሆነ የተያዘው ማይነስ ትላችሁ ሳይን ኤ ሳይን ቢ ትላላችሁ ማለት ነው። ይሄ የትሪግ እንትን ነው። ይህችን ነገር ሸምድዷት። ለዚህ ብቻ ዘ ለበጣም ለብዙ ነገር ይጠቅማችኋል። ሶ ምን ይሆናል ማለት ነው? ሳይን 90 ምን ይሆናል? ኮስ ቴታ ይሆናል ማለት ነው። ስለዚህ ይሄ ምን ማለት ነው? ሳይን 90 ኮስ ቴታ ማይነስ ነው ማይነስ ኮስ 90 ሳይን ቴታ፣ ኮስ 90 ሳይን ቴታ ይሆናል ማለት ነው። ሳይን 90 ማለት ዋን ነው። ዋን ታይምስ ኮስ ቴታ ይሆናል ሲቀነስ። ኮስ 90 ማለት ዜሮ ነው። ከማንም ጋር ቢባዛ ያው ዜሮ ነው የሚሆነው። ስለዚህ ማይነስ ዜሮ። ሶ ምን ይሆናል ማለት ነው? ይሄንን ሳይን 90 ማይነስ ቴታ የሚለውን በማን ሰብስቲቱት ማድረግ እንችላለን? በኮስ ቴታ ማለት ነው። ስለዚህ ይችን ነገር ከላይ ያለችዋን እናጥፋትና በማን ሰብስቲቱት እናደርጋት? በኮስ ቴታ። ስለዚህ ቱ ቪ ኖት ኮስ ቴታ ኦቨር ጂ ይሆናል ማለት ነው። ሶ እዚህ ጋር እንደምታዩት ይሄ ኦቨር ግራቪቲው ቱ ቪ ኖት ኦቨር ግራቪቲ የሚለው ለሁለቱም ኮመን ነው። ኮስ ቴታ እና ሳይን ቴታ ብቻ ነው አይደል ልዩነቱ። አሁንም ምን ይሆናል ማለት ነው? ቴታችሁ 45 ዲግሪ የሚሆን ከሆነ ብቻ ነው ኤር ላይ የሚቆዩበት ታይም ለሁለቱም እንትኖች ማለት ነው ፕሮጀክታይሎች እኩል የሚሆነው ብላችሁ ኮንክሉዥን መስጠት ትችላላችሁ ማለት ነው። ፍሬሽማን ናቹራል ለሆናችሁ ተማሪዎች ጀነራል ፊዚክስ እና ማቴማቲክስን የሁሉንም ቻፕተሮች ቲቶሪያል ሰርቼላችኋለሁ። ቲቶሪያሎቹ በቪዲዮ ናቸው። እነዚህን ቲቶሪያሎች ሁሉንም ማለት ነው በ200 ብር አቅርቤላችኋለሁ። ቲቶሪያሎቹን የምታገኟቸው ትምህርቱም የሚሆነው በቴሌግራም ነው። ቴሌግራም ፕራይቬት ቻናል ክሬት ተደርጎ ሁሉም ቲቶሪያሎች እዛ ላይ አፕሎድ ተደርገዋል። ብዙ ተማሪዎችም እየተማሩ ይገኛሉ። 200 ብር ከፍላችሁ እነዚህን ሙሉ ቲቶሪያሎች ማግኘት ትችላላችሁ። ቲቶሪያሎቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ ሰብ ቶፒክ ካለ ያንን እኔን በነፃነት የመጠየቅ መብት ይሰጣችኋል። እነዚህን ቲቶሪያል ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በምታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በምታዩት ዩዘርኔም በቴሌግራም ላይ ብቻ ኮንታክት አድርጉኝና በመመዝገብ ወዲያው እነዚህን ቲቶሪያል ቪዲዮዎች ማግኘት ትችላላችሁ። አራተኛ ላይ የጠየቅነው ኤቦል
mass of 0.2 kilogram tablenal, velocity 150 meter per second. Lela bol demo 0.3 kilogram, velocity of negative 0.4 meter per second setunal. Z meets head on elastic collision tablenal, head on no tablenal, head on mono, but I'm basic information now. Find their velocity after collision. Ziga hulet kwasu chalu, yemajamarao, what is the direction? Many yar regano, ba matu hamsa meter per second, yetagwazeno, martini kwas, 0.2, sorry, kilogram no. Lila kwas demo, what is the word opposite side, martino, ba 0.4 meter per second, 0.3 kilogram imimazan kwas martino, what opposite side, many yonano. The 0.4 meter per second, and as you get a guazano maltano. The head on the migachu but gizi katagachuala alone and to know it at the find zero velocity after the collision katagachuala he imagemero, kamangatacho bafidia alone, and then set to actual velocity, set to actual huletuno maltano. Initial velocity set to actual label one, label two. Katagachuala, a minorachum velocino, ela yet the yekno. So soon this are going to calculate menadragono. Head on no tablatuals, let the head on corner, manual margin, internal margin, and the formula of chun, tenagagrinal. Let the mass one, V1, initial at two margin, C demer, mass two, V2, initial at two, kamangar kulunano, ka final lugar margin, e conserved no margin, initial la yellow, kamagach tacho, bevit yalacho, yamasuna, ye velocity to bezit, laulatum, hulatum body which margin, kamangar kuno, katagach ubala kalacho. Mass one random change metrigo, mass one v one final c demer, mass two v two final martino. Katagachumbala eminurachonten a cool no martino. He and the basic formula no. Lila demo formula do derive argonolina. Initial la yellow body one velocity c demer, final martino. Here body one and final velocity. Kamangal kulunan. Yeah, body no ziga. Yamajamara is the body one. Initial una final velocity. Ka body two initial na final velocity gar mendeno. A kun no tabablant and a granala V2 F gar. Nazin hulet formula which underlie combined by madrig. Mentaganya la chumalasno. Yuhona equation taganya la chu. Baza equation masaret. Simon trans equation tatakmachu. Unknown or chun. Wemdamo nazi final la yalutan. Velocity which calculate marak tishla la chumalasno. So yamajamara uni hinden equation hinden. Equation and then Bamanaraga Bagzi, apply Bamanaraga Bagzi, mass one action, Yamajamara mass one action, 0.2 kilogram, 0.2 kilogram, in an assay kilogram ram in Milotona, 0.2 times M1 V1 initial no, Majamarello, Mato Hamsa, meter per second note of Ablan, C demer, mass to Sentino, 0.2 Sosteno, Kamangar, ka V into Yahulatanya body, velocity at Chumarino, 0.4 times the negative at the Kamuma. Negative direction which is known. So M1 times V1 initial C dammer M2 times V2 initial at two commander colonel ka final lugar colonel maltino M1 at one time as I know 0.2 who let maltino C dammer ka C baza sorry ka final lugar ye V1 final lugar katagacha wala minoro ye V1 ye body one ye mass one final velocity maltino C dammer 0.3 V2 final gamma altno in an equation and as you could run the lab bastachum mark tishala juna tamas as I could tagging a lachu kutrun jekar wood salazanet and let matulin yalane ka 0.2 v1 if plus 0.3 source v2 if you know maltno so he and equation maltno simon equation sara lachu yachualo him a general equation at chuno so who let any formula demo lab chalapcha you let to maltno v1 initial plus v1 final maltno If you want initial to center number, Matuhamsa number, Matuhamsa C demer, a V1 final and attackutum is equals to Kamangano, a V2 initial. A V2 initial demo, a demtana granal, 0.4 window, it's a tachum, alternate velocity, you know, C demer Kamangar, K V2 final gar, a kulacho. Nazita Blalzen, Kazim and Maratishalachu, and Nazin unknown or chum, alternate manual, Matuhamsa. In part of the cross tarot minus 0.4 tunnel is equal to blend in part of the cross another column v2 f m demo v1 negative maragal beam senior v1 f plus v2 f gar culinal maltro here moment in normal who let ten yo equation at you normal sorry e who let ten yo equation at you normal so nothing let to underline them by matrix
እነዚህ በቀይ ሰርክል ያደረኳቸውን ሁለቱን አንድ ላይ ሳይመንትን ሲኩዌሽን በመጠቀም 150 ሲቀነስ 0.4 ያው እነዚህን ቁጥሮች ማቀናነት ትችላላችሁ። 149.6 ነገር ይመጣላችኋል። ዘን እነዚህን ሁለት ቁጥሮች አንድ ላይ ምን በማድረግ ሳይመንትን ሲኩዌሽን በመጠቀም ወይም ደግሞ በማትሪክስ ደስ ባለን ሜተድ ተጠቅመን ቪዋን ኤፍን እና ቪቱ ኤፍን ካልኩሌት ማድረግ እንችላለን። እንዴት አድርገን ካልኩሌት ማድረግ እንችላለን? በጣም ብዙ እንትኖችን እየሰራችሁ ስለመጣችሁ ጊዜያችሁን ላለመሻማት ያክል መልሱን ላስቀምጥላችሁ። 29.52 ሜትር ፐር ሰከንድ ይላል። እኔ የሰራሁት አንዴ ነው የሰራሁት። ቁጥሩን ግን እናንተ ቼክ አድርጉት። ፋይናል አንሰር ነው ማለት አይደለም። ቪቱ ኤፍ ደግሞ 120.8 ሜትር ፐር ሰከንድ። ዋናው የትኛውን ፎርሙላ ትጠቀማለሁ የሚለውን ነው ሞር እናንተ ፎከስ ማድረግ ያለባችሁ። ቁጥሩ ማተር ኦፍ ካልኩሌተር ነው። የካልኩሌሽን ስለሆነ ብዙ እንትን አያደርገንም። ተጠንቅቃችሁ ከሰራችሁ እንትን የማትሉበት ነገር የለም። ይሄ ኔጌቲቭ የሚያሳያችሁ ዳይሬክሽኑን ነው፣ ከተጋጩ በኋላ የሚኖራቸውን ዳይሬክሽን ነው። ስለዚህ ይሄ ኔጌቲቭ ዳይሬክሽኑን ያሳያችኋል። ቁጥሮቹ እንደዚህ ይመጣሉ። ቁጥሮቹን ቼክ አድርጓቸው። እሺ፣ ቢ ላይ ደግሞ የተጠየቅነው ምንድን ነው? እሺ፣ ቢ ላይ ደግሞ የተጠየቅነው ስንተኛው ጥያቄ ነው? እሺ፣ አራተኛው ፋይንድ ዘ ቬሎሲቲ ኦፍ ዜር ሴንተር ኦፍ ማስ ቢፎር ኤንድ አፍተር ኮሊዥን። ሴንተር ኦፍ ማሳቸውን የጠየቃችሁት ቢፎር እና አፍተር ኮሊዥን ተብለናል። የመጀመሪያውን ቢፎር እንስራው። ይሄ ሴንተር ኦፍ ማስ ከሆነ ፎርሙላው ምንድን ነው የሚሆነው? ፎርሙላችሁ የሚሆነው ማስ ዋን ታይምስ ይሄ የመጀመሪያው ማለት ነው ኢኒሻሉ ሲደመር ማስ ቱ ታይምስ እሱንም ኢኒሻሉ ማለት ነው የሁለተኛው ቦዲ ማለት ነው የቪቱ ኢኒሻልን ጋቪዋል ኢዚ ኳልስ ነች ሲካፈል ለሁለቱ ማሶች ድምር ማለት ነው። ሲምፕል ፎርሙላ ነው። አሁን እዚህ ጋር ኢኒሻሎቹን ታውቃላችሁ አይደል? የሁለቱንም ቦዲዎች ማሶቹም ተሰጥቷችኋል። ቁጥሮቹን ማባዛት ነው። በጣም ሲምፕል ነው። ይሄ ቢፎር ነው። አፍተር ደግሞ ምን ይሆናል ማለት ነው? አፍተራችሁ ደግሞ ፎርሙላው እንደሆነም ዋን ቪ ዋን ምን ይሆናል? ፋይናላችሁ ማለት ነው። አፍተር ስለሆነ ፕላስ ኤም ቱ ቪ ቱ ፋይናላችሁ ሲካፈል ለድምራቸው ማስ ዋን ፕላስ ማስ ቱ ይሆናል ማለት ነው። ማስ ዋንን ታውቃላችሁ፣ ይህንም ፋይናሉን ታውቃላችሁ። ማስ ቱ ተሰጥቷችኋል። ፋይናሉን ካልኩሌት አድርገን መጥቶልናል። ይህንም ቁጥሩን መጨረስ ነው። ቁጥሩን እናንተ ስሩት። እሺ፣ ሁሉንም ነገር እኔ ብሰራላችሁ ወይም ደግሞ እያንዳንዱን ባባዛ ቪዲዮን ማንዛዛት እንጂ የተለየ ጥቅም ይኖረዋል ብዬ አላስብም። አምስተኛው ጥያቄ ፎር ኦብጀክትስ አር ሲቹዌትድ አሎንግ ዘ ዋይ አክሲስ አዝ ፎሎውስ ይለናል። ዋይ አክሲስ ላይ በዚህ በተሰጠን ፎርም መሰረት ነው እንትን ብለዋል፣ ተደርድረዋል ነገር ነው። እሺ በቀዩ ላደርገው መሰለኝ። ቱ ኪሎግራም ኦብጀክት ፖዚቲቭ ስሪ ሜትር እንደዚህ ኤክስ ዋይ አክሲስ ነገር ይሰራ መሰለኝ። የመጀመሪያው ማስ ዋናችሁ ቱ ኪሎግራም ኦብጀክት ፖዚቲቭ ስሪ ላይ ይለናል። ቱ ኪሎግራም ኦብጀክታችን ፖዚቲቭ ስሪ ሌሴ ፖዚቲቭ ስሪ ሜትር፣ ሌላ 2.5 ሜትር አለ፣ ኔጌቲቭ አለ። ስንት ኦብጀክቶች ናቸው? አራት አይደል? አንድ ሁለት ኦሪጂን ኦኬ። ስለዚህ ትልቁ ሄቱ 3 ሜትር ነው ማለት ነው። እዚህ ጋር 3 ሜትር ቶ እዚህ ጋር የሆነ ቦዲ ዋን አለ። የመጀመሪያው ምንድነው? ኳስ ናቸው ብቻ የሆነ ቦዲ አለን። ስንት ነው ይሄ? 2 ኪሎ ግራም ነው ተብለናል። ስለዚህ ይህንን 2 ኪሎ ግራም እናድርገውና 3 ሜትር እሺ፣ 3m። ሁለተኛው ደግሞ 2.5 ሜትር ያክል ከፍ ብሎ ይሄ 2.5 ሜትር ያክል ከፍ ብሎ ወደ ላይ ቨርቲካል ማለት ነው። እዚህ ጋር ፖዚቲቭ የሚለው እንትን ያደርገናል። 2.5 ኪሎ ግራም ነገር ምንድን ነው? እየተምታታ ነው። እሺ ይሄ 2 ኪሎ ግራም አት ስሪ ሶሪ፣ እቺ 3 ኪሎ ግራም ነች። እሺ ጥፊ ጥፊ ጥፊ፣ 3 ኪሎ ግራም ነው። እሺ ይሄኛው ፓርት ጥፋ። 2.5 ሜትር ያክል ከፍ ያለው 3 ኪሎ ግራም ነው። እንዲሁም ደግሞ 2.5 ኪሎ ግራም እንትን ያለው ደግሞ አት ኦሪጅን ላይ ይለናል። ሌላ እዚህ ጋር ያለው ይሄ እንደዚህ፣ እዚህ ጋር ደግሞ ኦሪጅን ላይ ያለው ደግሞ 2.5 ኪሎ ግራም ነው። ኦሪጂን ላይ ያለ ያው ዜሮ ላይ ማለት ነው። እንደገና የመጨረሻው ደግሞ አራተኛው ደግሞ 4 ኪሎ ግራም የሚመዝነው ኦብጀክታችሁ ደግሞ ማይነስ 0.5 ይለናል። እዚህ ጋር ኔጌቲቭ ኤክስ አክሲስ ላይ ማለት ነው ማይነስ 0.5 ሜትር ያክል ማለት ነው። እዚህ ጋር ምን ያክል ነው እንትኑ? እሱ ደግሞ 4 ኪሎ ግራም ተብለናል። ዘን ዌር ኢዝ ዘ ሴንተር ኦፍ ማሱን ማለት ነው የተጠየቅነው። ሴንተር ኦፍ ማሱን ነው፣ ቀላል ነው። ሴንተር ኦፍ ማስ በምትፈልጉበት ጊዜ ምን ማድረግ ነው? ዋይሲኤም እና ኤክስሲኤም መስራት ነው። አሁን እዚህ ጋር ዋይ አክሲስ ላይ ነው አይደል ሁሉም ያሉት። ስለዚህ ዋይሲኤም ብቻ ነው ማለት ነው የሚያስፈልገን። ሶ ዋይሲኤማችሁ ምን ይሆናል ማለት ነው? ማስ ዋን ታይምስ ዋይ ዋን ፕላስ ማስ ቱ ፕላስ ዋይ ቱ ፕላስ ማስ ስሪ፣ እያንዳንዱን እስካለው ቦዲ ድረስ ፕላስ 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 እያደረጋችሁ ሲደመር እንትን ሲካፈል ብለን ለማሶቹ ድምር ማለት ነው። በጣም ሲምፕል ፎርሙላ ነው። ስለዚህ በዛ መሰረት እንሰራዋለን ማለት ነው። በዛ መሰረት በምንሰራበት ጊዜ ኤክስ አክሲስ
So በዛ መሰረት በመሰራበት ጊዜ ምን ይሆናል ማለት ነው? y cm አቹ ምን ይሆናል ማለት ነው? mass 1 mass 1 አሁን ያለው እዚህ ጋር ነው 3 ሜትር ያክል ወደ ላይ ከፍ ብሎ ያለው mass ማለት ነው። ስለዚህ 3 ሲባዛ በማን በ2 ሲደመር እንላለን 2.5 ሜትር ያክል ከፍ ብሎ 3 ኪሎ ግራም አለን 2.5 times 3 ሲደመር 0 ነው አይደል? እዚህ ኦሪጅ ላይ ነው ሲደመር 0 ማለት ነው። ተውት ሌላ ደግሞ ወደታች ደግሞ ምን ያክል 0 ነጥብ ያች ወደታች ደግሞ ይሄ ኔጌቲቭ ያክል ነው። ኔጌቲቭን ግዴታው መጨመር አለባችሁ ገብታችሁ አላ ፖዚቲቭ ካደረጋችሁ ከላይ ነው ይያላችሁ ነው። ሴንተር ኦፍ ማስ ስለሆነ ደግሞ ዳይሬክሽኑ ግዴታ ያስፈልገናል ማለት ፖዚሽኑ ማለት ነው። የትኛው አክሲስ ላይ ፖዚቲቭ ኤክስ ወይም ደግሞ ፖዚቲቭ ዋይ ወይም ደግሞ ኔጌቲቭ ዋይ ላይ የሚለው ስለሚያስፈልገን ግዴታ ይሄንን ኔጌቲቭውንም በኔጌቲቭ ነው የምታስቀምጡት ማለት ነው። ማይነስ 1 ኦቨር 2 እቺ ኔጌቲቭ 1 እንዳትረሱ ምን ያክል ነው ማሱ 4 ኪሎ ግራም ማለት ነው። ሲካፈል ብለን ለእያንዳንዱ ማስ እዚህ ጋር 0 ብዬ የተውኩትንም እንዳትረሱ እሺ። ማሶቹን እያንዳንዱን 4 ሲደመር 2.5 ሲደመር 3 ሲደመር 2 ማለት ነው። 2 እና 3 5 4 ጋር 9 9 እና 2.5 11.5 ኪሎ ግራም ይመጣል ማለት ነው። ሶ ኪሎ ግራሙ በኪሎ ግራም ከላይ ያሉት እያንዳንዳቸው ኪሎ ግራም እና ሜትር ነው አይደል? ሶ ኪሎ ግራሙ በኪሎ ግራም ይጠፋና በሜትር ብቻ ይመጣላችኋል ማለት ነው መልሳችሁ። ሶ YCM ምን ይሆናል ማለት ነው? እያንዳንዱ እነዚህን ቁጥሮች አባዟቸው ሶስቱንም። ለምሳሌ ይህ ሲባዛ 6 ይሆናል። ይህን ስታባዙት አይ ቲንክ 7.5 አይደል? 7.5 ይመጣል። ይህን ስታባዙት ማይነስ 2 ይመጣል። ማይነስ 2 አራት ሰባት እና አራት ስንት ነው? ሰባት እና ሶስት ስንት ይመጣል? 11.5 ይመጣል። ያው ሰባት እና አራትም እንደዛው። ስለዚህ 11.5 ይመጣል። ከላይ ያለው ከታች ያለውም ልክ እንደዛው 11.5 ይመጣል። ሲካፈል ያው እኩል ስለሆኑ ዋን ሜትር ይሆናል ማለት ነው። ሶ ሴንተር ኦፍ ማሳችሁ ምን ይሆናል ማለት ነው? ዋን ሜትር ዋይ ላይ ማለት ነው። ፖዚቲቭ ዋይ ላይ ሴንተር ኦፍ ማሳችሁ ልክ እንደዚህ ይሆናል ማለት ነው። ሲምፕል ነው፣ ቀለል ያለ ጥያቄ ነው። እነዚህን ይመስላሉ እዚህ ቻፕተር ላይ ያሉት ጥያቄዎች ማለት ነው።